ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የጥቅምት 16 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም በኢትዮጵያ ፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ እየተካሄደ ያለውን የሰላም ንግግር በሚመለከት የአፍሪካ ህብረት ስላወጣው መግለጫ እናሰማችኋለን። ከአሜሪካ ለኢትዮጵያ መንግስት የተላከ ደብዳቤም አለ። ደብዳቤው ስለምን ያትታል የሚለውን በዘገባችን ይዘናል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የሶማሌ ክልል ምክር ቤት አባሏ ግድያ እያነጋገረ ነው። በዚህ ዙሪያ ብልጽግና ፓርቲና የሶማሌ ክልል መንግስት ያስተላለፉት መልእክት አለ፣ ይዘንላችኋል። በሰሜን ኢትዮጵያው ጦርነት ምክንያት ተዘግተው የነበሩ መንገዶች ተከፍተዋል። የትኞቹ መንገዶች ናቸው የተከፈቱት የሚለውን እናሰማችኋለን። የትምህርት ሚኒስቴር አንፈተንም ብለው አቋርጠው በወጡ 12993 ተማሪዎች ላይ ውሳኔ አሳልፈዋል። የሚኒስቴሩን ውሳኔ በሰፊው ዳስነዋል። አቶ የሱፍ ኢብራሂም በድርድሩ የአማራን ህዝብ መወከል በሚመለከት ያሉት ነገር አለ። እንዲሁም በጆ ባይደን ላይ ስጋት ስለደቀነው የአሜሪካ ምክር ቤት ምርጫ በዝርዝር እናስደምጣችኋለን። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በደቡብ አፍሪካ እየተካሄደ ባለው ድርድር ላይ ኢጋድና ተመድን ጨምሮ አሜሪካን በታዛቢነት እየተሳተፈች መሆኑ ተገለጸ። በደቡብ አፍሪካ እየተካሄደ ባለው የሰላም ንግግር አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ በይነ መንግስታት ኢጋድ በታዛቢነት እየተሳተፉ መሆኑን የአፍሪካ ህብረት አስታውቋል። የአፍሪካ ህብረት ትላንት ጥቅምት 15 ቀን 2015 ዓ.ም ባወጣው መግለጫ ዩናይትድ ስቴትስና ሁለት ድርጅቶች በታዛቢነት እየተሳተፉ መሆኑን ገልጿል። በስፋት ሲጠበቅ የቆየው የፌዴራል መንግስትና የህወሓት ኃይሎች የሰላም ንግግር ከትላንት ማክሰኞ ጥቅምት 15 ጀምሮ እስከ እሁድ ጥቅምት 20 ቀን 2015 ዓ.ም እንደሚካሄድ የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ቀደም ሲል ይፋ አድርገው ነበር። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ሙሐመድ የፌዴራል መንግስቱና ህወሓት ለገቡበት ግጭት ፖለቲካዊ መፍትሄ ለመስጠት ህብረቱ የሚያደርገውን ጥረት መጀመሩን በዚህ መግለጫ አስታውቀዋል። ሊቀመንበሩ ጨምረው የፌዴራል መንግስቱና ህወሓት ለግጭቱ ዘላቂ ፖለቲካዊ መፍትሄ ለመስጠት እያሳዩ ያሉት ቁርጠኝነት አዎንታዊ መሆኑን በመግለጫው አስታውቀዋል። ሙሳ ፋኪ የተኩስ ድምፅ እንዳይሰማ የተባበረች የተረጋጋችና ሰላማዊ ኢትዮጵያን እውን ለማድረግ የአፍሪካ ህብረት በኢትዮጵያውያን ባለቤትነት እና በአፍሪካ ህብረት መሪነት የሚካሄድ የሰላም ንግግር እንዲኖር ድጋፉን ለማድረግ ቁርጠኛ መሆኑን ተናግረዋል። ሙሳ ፋኪ ደቡብ አፍሪካ ይህን የሰላም ንግግር ለማስተናገድ በመፍቀዷ የአገሪቱን መንግስትና ፕሬዚዳንት ሲሪል ራማፎሳን አመስግነዋል። በዚህ በስፋት ሲጠበቅ በቆየው የሰላም ንግግር ላይ ለመሳተፍ የፌዴራል መንግስትና የህወሓት ወኪሎች ወደ ደቡብ አፍሪካ ማቅናታቸው ይታወሳል። ሁለቱ ኃይሎች ልዩነቶቻቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በሰሜን ኢትዮጵያ የሚካሄደው ጦርነት በቀጠለበት ወቅት ነው። ባለፉት ቀናት የፌዴራል መንግስት ጥምር ኃይሎች በርካታ ከተማዎችንና የትግራይ አካባቢዎችን ከህወሓት ኃይሎች ማስለቀቁን ይፋ አድርጓል። በተያያዘ ዜና የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነቶች ኮሚቴ ሰብሳቢ ሴናተር ቦብ ሜንዴዝን ጨምሮ 9 የምክር ቤት አባላት ለኢትዮጵያ ጠቅላይ ሚኒስቴር በጻፉት ደብዳቤ የኢትዮጵያ መንግስት በደቡብ አፍሪካው የሰላም ንግግር ላይ ለመሳተፍ ያለውን ውሳኔ በደስታ ተቀብለው ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ወቅት ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲካሄድ አሳስበዋል። ለዚህ ደብዳቤ እስካሁን የኢትዮጵያ መንግስት በይፋ የሰጠው ምላሽ የለም። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የሶማሌ ክልል ምክር ቤት አባሏ ከፌዴራል ፖሊስ በተተኮሰ ጥይት ህይወታቸው አለፈ። ትላንት ጥቅምት 15 ቀን 2015 ዓ.ም የሶማሌ ክልል ምክር ቤት አባሏ ጆሪያ ሙሐመድ ኢብራሂም ጂጂጋ አየር ማረፊያ ውስጥ በፌዴራል ፖሊስ አባል በተተኮሰ ጥይት ተመተው ህይወታቸው ማለፉ ተገልጿል። ብልጽግና ፓርቲም የሶማሌ ክልል ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባሏ በአየር ማረፊያው ከአንድ የጸጥታ ኃይል አባል በተተኮሰ ጥይት ህይወታቸው ማለፉን አረጋግጧል። ፓርቲው ጉዳዩ በህግ አግባብ ተይዞ እየተጣራ መሆኑን ገልጾ በማዕከላዊ ኮሚቴ አባሏ ሞት የተሰማውን ሀዘን ገልጿል። ከክልል ምክር ቤት አባሏ በተጨማሪ በፖሊስ አባሉ በተተኮሱ ጥይቶች 5 ሰዎች ጉዳት ደርሶባቸው በጅጅጋ ሪፈራል ሆስፒታል የህክምና ድጋፍ እየተደረገላቸው እንደሚገኝ ተገልጿል። በጥይት ተመተው ሆስፒታል ከገቡት መካከል አንዱ የክልሉ የውሃ ጉድጓድ ቁፋሮ ኢንተርፕራይዝ ስራ አስኪያጅ የሆኑት መሐመድ አብዱረሺድ መሐመድ ዑመር መሆናቸው ተገልጿል።
ፌዴራል ፖሊስ አባሉ ትላንት ከሰዓት 9 ሰዓት አካባቢ ከጅጅጋ ለመጓዝ አውሮፕላን ማረፊያ በሚገኙ ሰዎች ላይ በከፈተው ተኩስ ነው የሞትና የመቁሰል አደጋ የደረሰው። የፖሊስ አባሉ ይህን ድርጊት ለመፈጸም ምን እንዳነሳሳው እስካሁን የታወቀ ነገር ባይኖርም በስፍራው የነበሩ የአይን እማኞች ግን የፌዴራል ፖሊስ አባሉ ከሌሎች የአየር ማረፊያው ጥበቃ አባላት ጋር ንትርክ ውስጥ ከገባ በኋላ ተኩስ ከፍቷል ብለዋል። ከተኩስ እርምታው በኋላ የፌዴራል ፖሊስ አባሉ በሌሎች የፌዴራል ፖሊስ አባላት፣ የሶማሌ ክልል ልዩ ኃይልና በአገር መከላከያ ሰራዊት አባላት በቁጥጥር ስር መዋሉ ተገልጿል። ክስተቱን ተከትሎ መግለጫ ያወጣው የሶማሌ ክልል መንግስትም ጅጅጋ አሁን የተረጋጋ ሁኔታ ላይ እንደምትገኝና ጉዳዩ ተመርምሮ ወደፊት ለህዝብ ይፋ እንደሚደረግ አስታውቋል። በጦርነቱ ምክንያት ተዘግቶ የነበረው ከወልዲያ ቆቦና አላማጣ የሚወስደው መንገድ መከፈቱ ተገለጸ። በሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት ዝግ ሆኖ የነበረው ከወልዲያ ቆቦና አላማጣ የሚወስደው መንገድ ለትራንስፖርት አገልግሎት ክፍት መሆኑን የአካባቢው ባለስልጣናትና ነዋሪዎች መናገራቸውን ኢትዮጵያ ኢንሳይደር ዘግበዋል። ከወልዲያ እስከ ቆቦ ያለው አውራ ጎዳና ለህዝብ ትራንስፖርት ክፍት የሆነው ባለፈው ሳምንት አጋማሽ ሲሆን ከቆቦ እስከ ዋጃ ከተማ ባለው መንገድ የመጓጓዣ አገልግሎት የተጀመረው ደግሞ ትላንት ሰኞ መሆኑን ባለስልጣናቱና ነዋሪዎቹ አስታውቀዋል። የአማራና የትግራይ ክልሎችን በሁለት መስመሮች በኩል የሚያገናኙ አውራ ጎዳናዎችን ለመክፈት ጥረት እየተደረገ መሆኑን የፌዴራል መንግስት ባለፈው ሳምንት ማስታወቁ አይዘነጋም። የመጀመሪያው መስመር በሰሜን ጎንደር አቅጣጫ በኩል ያለ ሲሆን በአዲ አርቃይ ማይጸምሪ አድርጎ ወደ ሽሬ ከተማ የሚያመራው ነው። በኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦና አላማጣ በኩል የሚያልፈው ሁለተኛው መስመር ደግሞ የትግራይ ክልል ደቡባዊ ዞንን ከአማራ ክልል ሰሜን ወሎ ዞን ጋር የሚያገናኝ ነው። ይህ መንገድ በሰሜን ኢትዮጵያው ጦርነት ምክንያት ለአንድ ዓመት ያህል ተዘግቶ ከቆየ በኋላ ባለፈው ዓመት አገልግሎት መስጠት ጀምሮ ነበር። ሆኖም በአካባቢው ባለፈው ነሐሴ ወር ዳግም ውጊያ ከተቀሰቀሰ በኋላ ለሁለተኛ ጊዜ ለመዘጋት ተገዷል። ላለፉት ሁለት ወራት ለሕዝብ ማጓጓዣ ዝግ ሆኖ የቆየው ከወልዲያ ቆቦ የሚወስደው መንገድ ባለፈው ሳምንት አጋማሽ ላይ ለትራንስፖርት ክፍት መደረጉን የወልዲያ ከተማ ከንቲባ ዶክተር ዳዊት መለስ ተናግረዋል። በሁለቱ ከተሞች መካከል ያለውን የትራንስፖርት አገልግሎት በአሁኑ ወቅት በዋነኝነት እየሰጡ የሚገኙት የሚኒባስ ተሽከርካሪዎች መሆናቸውን አንድ የአካባቢው ነዋሪ ገልጿል። ከወልዲያ ወደ ቆቦም ሆነ ከቆቦ ወደ ዋጃ በሚደረገው ጉዞ የሚጠየቀው ዋጋ ቀድሞ ከነበረው በእጥፍ የጨመረ መሆኑን የአካባቢው ነዋሪዎች ይናገራሉ። ከወልዲያ ቆቦ ከዚህ በፊት ለአንድ ጉዞ የሚጠየቀው ታሪፍ 50 ብር እንደነበር የሚጠቅሱት የሁለቱ ከተሞች ነዋሪዎች አሁን ዋጋው ወደ 100 ብር ማሻቀቡን ገልጸዋል። በትራንስፖርት ታሪፉ ላይ ጭማሪ መስተዋሉን ያረጋገጡት የቆቦ ከተማ ከንቲባ ጽህፈት ቤት ኃላፊ አቶ ሰጠዋሴ ምክንያቱ የነዳጅ ችግር ስላለና አገልግሎቱ ተቋርጦ ስለከረመ ነው ብለዋል። በቀጣይ ትክክለኛና መደበኛ ታሪፍ ወጥቶለት ህዝቡም ሳይጎዳ አገልግሎት ይሰጣል ሲሉም ወደፊት በታሪፉ ላይ ማስተካከያ እንደሚደረግ ጠቁመዋል። ከዋጃ እስከ አላማጣ ያለው መንገድ ለህዝብ ትራንስፖርት ክፍት የሚሆንበትን ቀን በተመለከተ ለቀረበላቸው ጥያቄም አቶ ሰጠ እሱ ነገር ገና ነው፣ ሆኖም ከዚህ በኋላ ብዙም የሚከብድ ነገር አይደለም፣ መቼ እንደሚሆን እርግጠኛ አይደለንም እንጂ መደበኛ የትራንስፖርት አገልግሎት ይጀምራል ሲሉም ምላሽ ሰጥተዋል። የመልቀቂያ ፈተና አቋርጠው የወጡ 12993 ተማሪዎች በድጋሚ አይፈተኑም ሲል ትምህርት ሚኒስቴር ገለጸ። የ12ኛ ክፍል መልቀቂያ ፈተናን አቋርጠው የወጡ 12993 ተማሪዎች በድጋሚ ፈተናውን እንደማይወስዱ ትምህርት ሚኒስቴር በድጋሚ አስታውቋል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ከ12ኛ ክፍል መልቀቂያ ፈተና ጋር በተያያዘ ትላንት ጥቅምት 15 ቀን 2015 ዓመተ ምህረት መግለጫ ሰጥተዋል። ሚኒስቴሩ በዚሁ መግለጫቸው ላይ በፈተናው ሂደት አጠቃላይ 12993 ተማሪዎች ፈተናውን አንፈተንም በማለት አቋርጠው መውጣታቸውን ገልጸው ትምህርት ሚኒስቴር እነዚህን ተማሪዎች የመፈተን እቅድ እንደሌለው ተናግረዋል። ነገር ግን በሐዋሳ ዩኒቨርሲቲ በተፈጠረው የድልድይ መደርመስ አደጋ ጉዳት የደረሰባቸውና በፈተናው ወቅት የወለዱ ተማሪዎች ከአንድ ወር በኋላ ፈተናውን እንደሚወስዱ ሚኒስቴሩ ገልጸዋል። ለፈተናው ዝግጁ ከነበሩ አጠቃላይ ተማሪዎች 98 በመቶ የሚሆኑት ፈተናውን በአግባቡ መውሰዳቸውን የተናገሩት ፕሮፌሰር ብርሃኑ በየትኛው ዩኒቨርሲቲ አንድም የትምህርት አይነት እንዳልተሰረቀ አረጋግጠዋል። በአማራ ክልል በሚገኙ 4 ዩኒቨርሲቲዎች ውስጥ ይሰጡ ከነበሩ ፈተናዎች ራሳቸውን ማግለላቸው የተነገረላቸው ተማሪዎች ብዛት 12993 ነው። እነዚህ ተማሪዎች በግላቸው በ2015 የትምህርት ዘመን የመፈተን መብታቸው የተጠበቀ መሆኑንም ፕሮፌሰር ብርሃኑ በመግለጫቸው ጨምረው ገልጸዋል።
የአማራ የውክልና ጥያቄ የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ሲሉ አቶ የሱፍ ገለጹ። አቶ የሱፍ ኢብራሂም በአማራ ዙሪያ በሚል ስለ ድርድሩ በማህበራዊ የትስስር ገጻቸው ባጋሩት ጽሁፍ እንዳሉት የትግራይ ብሔርተኝነት ከህወሓት በፊት እንደነበረ ይታወቃል ብለዋል። ህወሓት ስብስብ ብቻ ሳይሆን የጥላቻ የጥፋትና የአሉታዊ ትርክት ምልክት ነው ያሉት አቶ የሱፍ የአማራ ህዝብ ግንባር ቀደም የትህነግ ጥቃት ኢላማ ነው ሲሉም አጋርተዋል። አማራ በሚዲያ፣ በማኒፌስቶ፣ በቻርተር፣ በህገ መንግስት፣ በፖሊሲ፣ በዲፕሎማሲ፣ በስርዓትና በመዋቅር ጥቃት ደርሶበታል፣ በመጨረሻም ወረራ ተፈጽሞበታል ሲሉ የገለጹት አቶ የሱፍ ቡድኑ በጥቅሉ በአማራ ህዝብ ትላንት፣ ዛሬና ነገ ላይ ከፍተኛ ተጽዕኖ ስለማሳደሩ አስፍረዋል። የአማራ ህዝብ ትግሉን የሚመራው በኢትዮጵያዊነት ስሜትና ማዕቀፍ ቢሆንም ለረጅም ዘመን የዘር ጥቃት ሰለባና የተጎጂ ተወቃሽ ሲሆን ድምጽ የሚሆነው የተደራጀ ኃይል ባለመኖሩ በማንነቱ ለመደራጀትና ለመታገል ምክንያት እንደሆነው የጠቆሙት አቶ የሱፍ ይህ ጉዳይ የቀን ቅዠት የሆነባቸው አካላት መርህ አልባ ተቃውሞ ሲያሰሙ ይስተዋላል በማለት አጋርተዋል። የአማራ መደራጀትና ትግል ለኢትዮጵያ አንድነትና ሉዓላዊነት መከበር ያለውን ፋይዳ ጭምር አይገነዘቡም። ይሁን እንጂ በኑሮ ተጨባጭነት የተረጋገጠን እውነታ ለማስተባበልና ለማሸነፍ አይቻልም ሲሉ አክለዋል። የአማራ የውክልና ጥያቄ የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ያሉት አቶ የሱፍ ከህወሓት ጋር የሚደረገው ድርድር ይዘት በግልጽ ሳይታወቅ ህወሓት የአማራን ህዝብ በቀጥታ የሚመለከቱ ጉዳዮችን ማንሳቱ እንደማይቀር እየታመነና የፌዴራል መንግስቱ ቢያንስ በመርህ ደረጃ የአንደኛው ክልል ወኪል ሆኖ ለመከራከር እንደማይችል እየታወቀ የአማራን የውክልና ጥያቄ በደፈናው ማንጓጠጥና ማውገዝ ሸፍጥ ስለመሆኑ አመላክተዋል። በጆ ባይደን ስልጣን ላይ ስጋት የደቀነው የአሜሪካ ምክር ቤት ምርጫ ሊካሄድ ነው። የአሜሪካ ዋነኛ የስልጣን ማዕከላት የሚባሉት የኮንግረስና ሴኔት ምክር ቤቶች ምርጫ በየሁለት ዓመቱ የሚካሄድ ሲሆን የዘንድሮ ምርጫ ከሁለት ሳምንት በኋላ እንደሚካሄድ ተገልጿል። 435 መቀመጫ ያሉት የአሜሪካ ምክር ቤት ምርጫ ሪፐብሊካንና ዲሞክራት ፓርቲዎች አንዱ በአንዱ ላይ ከ30 እስከ 40 መቀመጫዎች በበላይነት ለመቆጣጠር ፍላጎት አላቸው ተብሏል። የወቅቱ የአሜሪካ ፕሬዚዳንት ጆ ባይደን ፓርቲ የሆነው ዲሞክራት ፓርቲ አሁን ላይ ከ435 መቀመጫዎች 220ዎቹን የተቆጣጠረ ሲሆን ከሁለት ሳምንት በኋላ በሚካሄደው የምክር ቤት ምርጫ አብላጫ ወንበሮች ሊወሰድባቸው እንደሚችል ተሰግቷል። አሁን ላይ 212 የምክር ቤት መቀመጫዎችን የተቆጣጠረው ሪፐብሊካን የተሰኘው ፓርቲ በዚህ ምርጫ ላይ አብላጫ መቀመጫዎችን ከተቆጣጠረ ለፕሬዚዳንት ጆ ባይደን ፈተና ሊሆንባቸው እንደሚችል ሮይተርስ ዘግቧል። ሪፐብሊካኖች ከሁለት ሳምንት በኋላ የሚካሄደውን የምክር ቤት ምርጫ አብላጫ መቀመጫዎችን ከተቆጣጠሩ በፕሬዝዳንት ጆ ባይደን ላይ ምርመራ እንዲጀመርና ከስልጣን እንዲለቁ የሚያደርጉ ስራዎችን ሊጀምሩ ይችላሉም ተብሏል። ይሁንና ዲሞክራተሮች በቀላሉ በሪፐብሊካኖች ብልጫ እንዲወሰድባቸው እንደማያደርጉ የተገለጸ ሲሆን በተለይ ከፍተኛ ፉክክር ሊደረግባቸው በሚችልባቸው እንደ ፔንሲልቬኒያ፣ ጆርጂያ፣ ዊስኮንሲን እና ኔጃዳ ግዛቶች ላይ ያልተጠበቁ ውጤቶች ሊመዘገቡ እንደሚችሉ ተገልጿል። የሩሲያና ዩክሬን ጦርነት ያስከተላቸው ጉዳዮች፣ የጽንስ ማቋረጥ ህግ፣ የኑሮ ውድነት፣ የጦር መሳሪያ አዋጅ፣ የስደተኞች አዋጅ፣ የድንበር ቁጥጥር ፖሊሲና ሌሎች ጉዳዮች መራጮችን ያልተጠበቀ ውሳኔ እንዲወስኑ ሊያደርጋቸው ይችላልም ተብሏል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።